تخلي ويني አንድ ጊዜ ትሞላና ሁኔታ ሲያጋጥም በቀኑ አይፈቅድልህም ይገድባል ብዙ ሾርት ካሚንግ ስለሚሰጥ ይሄ ሰውዬ የቀኑናና የአይዲዮሎጂ በተለይ አይዲዮሎጂ ያስራል ፕራግማቲክ እንዳትሆን ያደርጋል የዛ አይደለም ይሄ ጥሩ ነው ለማለት ያለው ስጋት እንዴት ነው የመጣው በተሐድሶ ነው ወይ ያ ሪፖርተር እዚህ በተሐድሶ ጥልቅ ተሐድሶ በጥልቅ ትግል የመጣና በጥልቅ ተሐድሶ የመጣንማ መለየት አለብን እኮ እንዴት አለ ነው ምን ጥልቅ ተሐድሶ እኮ ዝም ብሎ አይዲዮሎጂካል ክሪኤሽን ፈጠራ ነው ሹመኞቹ የፈጠሩት ቃል ጥልቅ ተሐድሶው ማያቁም ጥልቀው ማያቁም ይነግራሉ አሁን የመጣባችሁ አንድነት አንድነት ብለን ሁሌ እንላለን ኢትዮጵያዊነት አንድነት ከዴፊኒሽን ጀምሮ ከስም ከትርጉሙ ጀምሮ በጣም መሰረታዊ የሆኑ ልዩነቶች አሉ። ሌላ ቢቀር መታወቂያችን ላይ እስቲ አንድነትን ወይም ኢትዮጵያዊነትን መታወቂያችን ላይ ካለው ብሔር የሚለውን ዜግነት ብለን ከመቀየር በዘለለ ወደ ውስጥ ተለቅ ብለን ውስጥ ድረስ ስር የሰደደ ለውጥ ለማምጣት ማን ነው ባለ ድርሻው? መንግስት እንደግለሰብ እንደ መንግስት ተጠያቂ የሚሆንባቸው ነገሮች ይኖራሉ። የግለሰብ አመለካከትን ሼፕ ለማድረግ ለመቅረጽ ለማነጽ ያሉን የልህቀት ማዕከሎች በጣም ከበቂ በላይ ይመስሉኛል። ብዙ ዩኒቨርሲቲዎች አሉ። አሁን ግን እየተመለከተን ያለነው መታወቂያው ኢትዮጵያዊ ይሁን ሳይሆን የኛ ጥያቄ አመለካከታችንን ወደ ኢትዮጵያዊነት በምን መንገድ እንቀይረዋል? ቀላል ጊዜ አይደለም ሩብ ምዕተ ዓመት የተቀየረ ማንነት ነው ያለን። የተበረዘ ማንነት ነው ከነበረን መስመር የወጣ ብዙ ነገሮችን ተመልክተናል ስለዚህ ከጆንያው እንዴት አርገን እናውጣው ኢትዮጵያዊነትን በቀኝ አቅጣጫ ሲያሽከረክር የነበረ አንድ ብሎገር ተነስተ 156 የሆኑና እንደገና መልሰው ወደ ግራ ያሽከረክሩታል በዚህ ጡዘት ውስጥ ያለን ጄነሬሽን በዚህ ጡዘት ውስጥ ያለን ህብረተሰብ በምን መንገድ ነው መቆጣጠር የሚቻለው አሁን ማስ አስተሳሰባችንም አሁን ኢንዲቪጁዋል መሆኑ ቀርቶ በጅምላ ማሰብ ተጀምሯል። ይሄንን ካላረምነው በስተቀር ነገም ከነጎዳም ይሄንን ችግር እንመለከታለን። እገሌ ውጣ እገሌ ግባ የሚባለው ነገር ይቀጥላል። ስለዚህ ይሄንንም እንደ ግለሰብ እንደ ተቋም እንደ መንግስት ኃላፊነቶችን ወስደን እንመልከት። ሌላኛው ቀቡልነት ቀደም አንስተውታል ዶክተር። ህዝቡ መንግስትን ተቀብሏል። ልክ ነው። ህዝቡ ግን ስንል ማንን ይወክልን ነው? አብዛኛው ሰው ሰልፍ ወጣ ድጋፍ ሰጠ አጨበጨበ እልል ብሎ ተቀበለ ግን ከጎን ደግሞ ደስ ያላለው አካል አለ ማለት ነው ምክንያቱም እያየነው ነው ግድያው አልቆመም እየከፋ ያለው አካል አለ ማለት ነው እነዚህ ያጣናቸው ያሉ እያንዳንዱ ነፍስ እያንዳንዱ ህይወት እያንዳንዱ ኤክስፒሪየንስ ዲዮና ዜጋ በመሞቱ ኢትዮጵያ እኮ አጥንቷ እየደቀቀ ነው ወገብ የጀርባ ከርካሪዋ አንድ አጥንት እኮ አይደለም ጀርባችን ላይ ያለው ብዙ አጥንቶች ናቸው ከዛ ውስጥ እየተለቀመ እየወጣ ነው ይሄንን ዴት አርገን ልናስቆመው እንችላለን ዩኒቨርሲቲ ውስጥ ምንድነው መሰለኝ ዩኒቨርሲቲው ተማሪዎቹ ቀድም ባጌጅ ያለው ነገር አለ ትንሽ አክራሪነት ይዞ ይገባል አንድ 17 18 አመት ልጅ ትንሽ ጎሰኝነት ይዞ ይገባል ወይ ጎጠኝነት ትንሽ ሌላም አክራሪ ስለሆነ ሁለቱም ሃይማኖቶች ነው አንዱ ብቻ ባለማላ አንዱ የሰጠውት አይደለም ትንንሽ ባገልቹ ይመጡና ዩኒቨርሲቲ ማረግ ያለበት እነኛ አሉታዊ ሆኑ መስፋፋት የለባቸውን ባገጆቻቸውን የተማሪዎቹን አስፈትቶ ዲኮንስትራክት አድርጎ አወንታዊ የሆነ ሐሳብ አስጭኖ ማስኬድ ሲገባው ግራጁዌት ሲያደርጉ ትንንሽ ያዟት ባጌጅ እንደው ኩንታል ኩንታል ሆና ትወጣለች ሶ ዩኒቨርሲቲው የፖለቲክ ጽንፈኝነትን ጎሰኝነትን የሃይማኖት አከራሪነትን እኔ በምን መልኩ ያሰራጭ እንደሆነ ግን እንደዛ ያረግል ያወጣ እዛም ላይ ብዙ ስብሰባ ብዙ ውይይት የሚያስፈልገው ብዙ ነው እንደው ዝም ብሎ ኖሚናል ኢትዮጵያዊነት ብቻ ማለት ሳይሆን በቃ ደህና የነበሩ ልጆች ትንንሽ ይዘዋት የመጡት እንደ በጣም አድጋ ነው ይሄንን እንደው
የመጀመሪያ ጊዜ ይህን ሀሳብ ያቀረቡልኝ ፕሮፌሰር ባየ ናቸው። ይገርመኛል ነው አንድ ይሄ ነውና፣ ይሄ የአመለካከት ግንዛቤ የምትለዋን ቃል አልወዳትም። የአብዮታዊ ዲሞክራሲ ቃል ስለሆነች ግንዛቤ ምን እንደሆነ አላውቅም። በአንድ ቀን ስብሰባ ሰዎችን ምሳ ብልተ አምሳ አምሳ ብር ሰጠ ግንዛቤ ያስጨበጥኩ የምትለው የሚያስቅ ቃል ቁር ሳይቆይ ሰውን አለማክበር ነው። ሰው ክቡር ነው ስንል እኮ እንደዚህ ዝም ብሎ በአንድ ጊዜ እንደዚህ ሽፍት የሚያደርግ አይደለም። ገባ? ክቡር ነው፣ የተወሳሰበ ክሪቸር ጥያቄ ነው። ሰው ቀላል ነገር አለ። ፎርመሊ እና መደበኛ ትምህርት መማር የለበትም ሲጀመር አሉ። ከባድ የሆነ አመለካከት ያለው ፍጡር ስለሆነ እንዲሁ በስብሰባና በአዋጅ ልታስቀየዋችን፣ ይህን ጥያቄ የሚያሳስብ ነው ያለው። እና ኢንዲቪጁዋል አይደለንም ያለው እውነቱን ነው። እሱ እኛ ብቻ ሌላም ሀገር እንደ ወደ ክራውድ ሊወስደን ይችላል። ሌላው ይሄ በጎ ነገር እንዲቀጥል ለተባለው ቅድም ተነጋግረናል። በጎ ነገር እንዲቀጥል የሁላችን መተባበር መኖር አለበት። የሁለተኛው ጥያቄ ቅቡልነት፣ ህዝቡ ተቀብሎታል ተብሏል። ህዝቡ ማን ነው የሚልም ሀሳብ አለው። ህዝብ ተቀብሎታል፣ ይህም በምን እናረጋግጣለን? ይህ እኮ ማለት ህዝብ ተቀበለው ማለት ያኮረፈ ሰው የለም ማለት አይደለም። ስታውም ስታየው ዝም ብለህ ፖል መስራት የለብህም። እኔ ፖልስተር አይደለሁም፣ በዚህ ዲስፕሊን አልተማርኩም። ስታየው ማንኛችንም ስናይ 3 ሚሊዮን ሰው ወጥቶ አብይ አብይ ያለ ሲጮ ከዚህ በላይ ህዝብ መቀበል አላውቅም። በየትም ቦታ ነው ህዝቡ እየወጣ እና ይሄ ስርዓት ይሄ የተጀመረው እኔ እኮ ንገራችሁ፣ በእድሜ 3 ተኩል መንግስት አይቻለሁ ነው ያልኩት። 4 አላሉ። 1 የአፄ ኃይለ ሥላሴ፣ 2 የደርግ፣ 3 ኢህአደግ፣ አሁን 3 ተኩል ነው ያልኩት። ፉሊ ወደ 4 ልል ትንሽ ቀርቶኛል፣ አላልኩም። ምልበት ጊዜ ይመጣል ደግሞ ብዬ ተስፋ አለኝ። 3 ተኩል መንግስት አይቻልም። መንግስት ደግሞ ሲለወጥ አውቃል አቃለሁ፣ እድሜ ይፈቅድልኛል። እኔ አሁን ያለው ነገር በጎ ነው ወይ? አዎ በጎ ነው፣ በጣም መልካም ነገር ነው። 27 ዓመት እንዴት ነበር ሲባል እኔ በደረስኩበት እድሜ ከባድ ነው። ምንም መልካም ነገሮች አሉ ወይ? አሉ። ይህን ያህል ሁሉንም ነገር በመጥፎ መሳልም ከባድ ነው። አሁን ግን ያለው በጎ ነገር እንዲቀጠል እንዴት ይደረግ? አፋር ለስራ ሄጄ ነበረ። አፋር ለስራ ሄጄ ቤተ ክርስቲያን መሳለም ፈልጌ አንድ የሙስሊም ሴት ነች ቦታውን የጠቆመችኝ ያሳየችኝ፣ አብራኝ እየሄደች ለእኔ ኢትዮጵያዊነት ይሄ ነው። እኔ ክርስቲያን ነኝ፣ እሷ ሙስሊም ናት። ወገኗ እንደሆንኩኝ አውቃ ማለት ነው። እኔ አዲስ አበባ ልጅ ነኝ፣ ውልደቴም እድገቴም እዚህ ውስጥ። ግን ባለፈው ሳምንት መጥቼ ነበረ። የቤኒሻንጉል ልጅ እኔ አላይም፣ የአፋር ልጅ አላይም። ሲወራም በተደጋጋሚ ምሁራኖች ጋር የምሰማው መታወቂያ እኔ አማራ ነው የሚለው። እኔ መልካም የአፋር ልጅ መጥቶ ለእኔ ጥሩ ነገር ካረገልኝ፣ ለሌሎቻችን የሚበጅ ነገር ካረገ ለእኔ ደስታዬ ነው። ለእኔ ኢትዮጵያዊነት እንደዚህ ነው። ሲወራ የምሰማው በተደጋጋሚ አማራ ኦሮሞ፣ አማራ ኦሮሞ ይወራ ችግር የለው። የእንትናን ህዝቦች እነንትና ነው ያወጡት፣ ደርግ ላይ እነንትና አውጥተዋል፣ ኢህአዲግ ላይ እንትና አውጥተዋል ነው የሚባለው። እና እኔ አሁን አላይም፣ ይጨንቀኛል አንዳንዴ። የሶማሌ ልጆችን አላይም፣ የአፋር ልጆችን አላይም፣ የቤንሻንጉል ልጆችን አላይም። እንዴት ነው የምንቀጥለው? ኢትዮጵያ ትቀጥላለች፣ እውነት ነው፣ እኔ አልጠራጠርም። ግን ዶክተርን የምጠይቃለሁ፣ ሌላ ምሁራኖች ምንትን ሲሉ ይሄ ነገር ቢታሰብላለሁ። አመሰግናለሁ። አንድነት እንላለን እዚህ አፋራ ላይም ብሏል፣ እዚህ ሶማሊያ ላይም ብሏል። ምናልባት አይታዩም ይሆናል፣ አላውቅም፣ አየሉም ይመስለኛል። ግን ወደ ታች ወረድ ብትል ደማ አታያቸዋል። የት ቦታ ልንገርህ፣ የት ቦታ እንደምታገኛቸው እውነቱን ነው። ዊ ህብረ ብሔራዊ መሆን ህብረ እንትን መሆን አለብን ነው አሁንም እንትን ብለናል ነው እንዲሁ እኛው ነን ነው። አሁን ራሱ ደስ ይላል። ከጀንደር አንጻር ስታየው አንዳንድ እህቶቻችን መኖራቸው ደስ ይላል። እኔ በጣም ግርም የሚለኝ የሴቶች ማነስ ነው የሚገርመኝ። መንገድ ላይ እንደማለት ናቸው፣ ጥርጥር የለም። በጣም የሚያምር ጀኔሬሽን የተፈጠረው። እንደዚህ ያለ ስብሰባ ላይ አታገኝም፣ ክላስ ውስጥ አታ እኔ ያው ክላስ ገብቼ ሴት ከሌለ በጣም ነው ቅር የሚለኝ።
ለምንድነው የማይኖሩት? ምንድነው ይሄ ቦይ አዲስ አበባ ዩኒቨርሲቲ የቦይ ስካውት ክለብ ነገር ነው? ገና ብዙ ይቀረናል በዛ በኩል። የመደምደሚያ ጥያቄያችን በርግጥ የመደምደሚያ ሐሳብ አይኖረንም። የትም ቦታን ይሁን በጣም በተለያየ ጫፍ ላይ ኖረን አንድ ጉዳይ ይሆነ ተመሳሳይ ስሜት የሚሰጠን በአንድ ጉዳይ ላይ በደንብ የምንግባባ ሰዎች መሆን አለብን ወይ? የመጀመሪያው መሆን ካለብን ደግሞ እንዴት ነው ይሄ ስሜት የጋራ ስሜት የሚፈጠረው? የጋራ ትልም የጋራ ሐሳብ ራእይ የጋራ እንዲኖረን እንግዲህ እናንተ ስራ ነው ማለት ባይ ዘ ወይ እናንተ ኮ ቴሌቪዥን ነው ተወዳጁ ማለት አሁን አንተ ይሄን ፕሮግራም እየሰራ ይመስል ነበር የዛሬ 8 ወር እስቲ ነው በጣም እናመሰግናለን እንግዶቻችን ስለመጣችሁ። እኔ በጣም አመሰግናለሁ። ዶክተር ግን አመስግኑልኝ ማለት ነው።